እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ በቀጥታ የሚመሩ ዜናዎችን እየተከታተላችሁ ትቆያላችሁ በተጨማሪም ደግሞ ከየአቅጣጫው በተለያዩ ጉዳዮች ዘጋቢዎቻችን የሚያነሷቸውን ርዕሰ ጉዳዮች እያስቃኘናችሁ እንቆያለን የኢትዮጵያ ዘላቂ ሰላም እንደሚያስጠብቅ የታመነበት ብሔራዊ የሰላም ምክር ቤት በዚህ በአዲስ አበባ በዛሬ ሁለት ተመስቷል እሱን የተመለከተ ሀሳቦችን ምስክር ስናፍቅ እንደዚሁም ደግሞ በዚህ በአዲስ አበባ እየተካሄደ የሚገኘውን የ17ተኛውን የበይነ ምረብ አስተዳደር ጉባኤን በተመለከተ ባልደረባችን መሀል የታደለ ማህር ዳር ስናቀና ደግሞ በዛው እየተካሄደ የሚገኘውን የክልሉ ምክር ቤት መደበኛ ጉባኤውን በተመለከተ ራሄል ፍሬው የተለያዩ ጉዳዮችን እያነሱ አብረውን የሚዘልቁ የሆናል የተወደዳችሁ ዜናዎቻችን በያላችሁበት እየተከታተላችሁ ትቆዩ ዘንድ በአክብሮ ትጋብዛለሁ ከላይ ያስተዋወቅኳችሁ ባልደረቦች በተለያዩ ርዕሰ ጉዳዮች የያዛቸውን ዋና ዋና ጉዳዮች እንዲያስተዋውቁን በቀጥታ ወደ እነሱ መራችኋለው ምስክር ከአንተ ልነሳ በዛሬ ሁለት የተመሰረተውን እና ኢትዮጵያን ዘላቂ ሰላም እንደሚያስጠብቅ የታመነበትን ብሔራዊ የሰላም ምክር ቤት በተመለከተ በተወሰነ ሰከንድ እስኪ ዋናውን ጉዳይ ንገረን ኢትዮጵያ ችግሮቿን እንድትሻገር የሰላም አየር የሚነፍስባት ሀገር እንድትሆን ለማስቻል የተለያዩ ባለድርሻ አካላትን መዋቢ ያደረገው ይህ የኢትዮጵያ ብሔራዊ የሰላም ምክር ቤት በዛሬ ሁለት ተቋቁሟል ይህንንና ሌሎች መረጃዎችን ከጥቂት ደቂቃዎች በኋላ ወደ እናንተ መናደርሰ በዚህ በአዲስ አበባ ደግሞ 17ተኛው የበይነ ምረብ አስተዳደር ጉባኤ የተካሄደ ነው የሚገኘው የተለያዩ ዓለም አቀፍ ተቋማትና ሀገራትም የተወከሉበት ነው ማለት ታደለ ጥቂት ነገር እስኪ ንገር ኢትዮጵያ እንዲህ አይነት አለም አቀፍ ኮንፈረንሶችን የማዘጋጀት አቅም የላትን በሚባልበት በዚህ ጊዜ ከ ሺህ በላይ ተሳታፊዎች የሚሳተፉበት የበይነ ምረብ አስተዳደር ጉባኤ በዚህ በአዲስ አበባ በአፍሪካ ኢኮኖሚ ኮሚሽን አዳራሽ እየተካሄደ ነው ይህን የተመለከተ መረጃ ይኖረኛል መልካም ነው ወደ ባህር ዳር እናቀናለን የክልሉ ምክር ቤት ጉባኤውን እያካሄደ ነው የሚገኘው ና በስፍራ የምትገኘው ራሄል ፍሬው ዋና ዋና ሀሳቦችን በተወሰኑ ሰከንዶች ብታስተዋውቂን የአማራ ብሔራዊ ክልል ምክር ቤት አራተኛ መደበኛ ጉባኤው እንግዲህ ለሁለት ቀናት የሚቆይ ነው በዛሬው የከጠዋት ውሎ የመክፈቻ ስነስርአቱን ጨምሮ የክልሉ ትምህርት ቢሮ የሩባ ዓመት አፈጻጸም ቅርቧል በእነዚህ ጉዳዮች ላይ ያተኩራለሁ ራሄል ፍሬው ባልደረቦች መሀል የታደለ እንደዚሁ ምስክር ስናፍቅ አመሰግናቸኋለሁ ወደ በኋላ ላይ ዝርዝር ጉዳዮችን ትነግሩናላችሁ ብለን እንጠብቃለን በደና ቆዩን የተወደዳችሁ ሰለሞን ኃይለ ኢየሱስ ነኝ ዜናዎችን እየመራው ቆያለሁ አብራችሁን ዝለቁም በፌዴራሉ መንግስትና በህዋት መካከል የተፈረመውን የሰላም ስምምነት ተግባራዊ ከሆነ ዘላቂ ሰላም ያመጣል ብለው እንደሚያምኑ በሰሜኑ ጦርነት ጉዳት የደረሰባቸው ቤተሰቦች ተናገሩ። ተገጆቹ መንግስት የፈረሱ መሰረተ ልማቶችን በመገንባት በአንዳንድ አካባቢዎች የተቋረጠው ማህበራዊ መስተጋብር እንዲመለስም ሊሰራ ይገባል ብለዋል። ሰናይት ንጉሴ ዝርዝሩን ይዛለች። ኢቲቪ ዜና በሰሜኑ ጦርነት በከባድ መሳሪያ ጥቃት ውጫሌ ላይ አራት ቤተሰቦቻቸውን በአንድ ቀን ያጡ ቤተሰቦችን ከአንድ አመት በፊት ማነጋገሩ የሚታወስ ነው የዚህ ቤተሰብ አባል የሆነው ወጣት ታከለ ፋንታዬ የጦርነትን አስከፊነት ለማሳየት ከእኛ ቤተሰብ የተሻለ ማስረጃ የለም ይላል እኛ ቤት ላይ የደረሰው አደጋ በጣም ከባድ ነው አራት ቤተሰብ ነው በአንድ ጊዜ የሞተው አራት ቤተሰብ ሲሞት ግን ወደ አስራ ምናምን ቤተሰብ ነው የተበተነው ተበትነው ያለው ማለት ነው ወጣቱ የሰሜኑን ጦርነት እልባት ለመስጠት በፕሪቶሪያ የተደረሰው የሰላም ስምምነት በተለይም በጦርነቱ በቅርብ ርቀት ለሚገኙ ቤተሰቦቹና ለሌሎችም የአካባቢው ነዋሪዎች ስምምነቱ ሰላምን እንደሚያመጣ እምነት አለው ሌላውን ነገር ተዩ በቃ አዝመራው ኑሮት አዝመራውን ሰብስቦ መብላት ቤቱ ኑሮት ወፍጮ አስፈጭቶ ወይም ፈጭቶ መብላት ያልቻለ ቤተሰብ ነበረ ግን አሁን ይሄ ነገር ከተደረሰ በኋላ ሰው ወደ ራሱ ተመልሶ የራሱን ህይወት እየቀጠለ ነው ያለው እና ወደ ወደዛ ስትሄጂ ራሱን በራሱ የሚያስተዳደር ነው እንጂ መርዳት የምትችቤተሰብ አለም ያለው እና ሰላም ስምምነቱ ትልቅ ነገር ነው የሰላም ስምምነቱ ተግባራዊ እንዲሆንና የአካባቢው መስተጋብር እንደገና ወደ ነበረበት እንዲመለስ ደግሞ ተጎጆዎችን በማቋቋምና የፈረሱ መሰረተ ልማቶችን በመገንባት በኩል መንግስት ትልቅ የቤት ስራ እንደሚጠብቀው ወጣት ታክለ ይናገራል አራት ቤተሰቦችን በአንድ ቀን በሞት ማጣት የሀዘኑ ጥልቀት በቃል ባይገለጽም በዚህ ቤተሰብ ላይ የደረሰው ሀዘን በሌሎች እንዳይደርስ ከጥላቻ ይልቅ ፍቅር ከቂም በቀል ይልቅ ይቅርታ የተሻለ አማራጭ እንደሆነም ወጣት ታክለ ይናገራል ቂም ያዝን ያዝን ለኛ ምንም የሚጠቅም ነገር የለም ምንም የምናገኘው ነገር የለም በሆነ ሰው ላይ ቂሚልን ሰው ምንም እናገኘው በፍቅር ግን ከጥላታችን ብዙ ነገር እናገኛለን በፍቅር ስለዚህ ጥላቻ ለማንም አይጠቅም ለማንም አይጠቅምም አየ ነው ዛን ለማንም አይጠቅምም በይቅርታና በፍቅር ያው ማህበረሰቡ ጋር ማንኛውም እንደ ሀገራችን ህዝብ ይቅርታና ምረትን መልመድ መቻል አለበት ነው መላምር መቻል አለበት ይህንን እንደ ታሪክ ለራሱ ይዘ ብንሄድ ጥሩ ነው ይቅርታ የሚለውን ነገር ደግሞ ይቅርት ስንል ከልባችን መሆን መቻል አለበት ወጣቱ በጦርነት ጉዳት የደረሰባቸውን አካባቢዎች በዘላቂነት ማቋቋም ከተቻለ ማህበራዊ መስተጋብሩን ና ሰላም የሰፈንባት ኢትዮጵያን ለማየት ብዙ ጊዜ የሚወስድ አይደለም ብሎ ያምናል የኢትዮጵያ የሰላም ብሔራዊ ምክር ቤት ተመሠረተም የሰላም ሚኒስትሩ ብናልፍ አንዱ አለም። ምክር ቤቱ ለሀገራችን ሰላም በጋራ የምንሰራበት ብሔራዊ ምክር ቤት ነው ሲሉ ገልጸዋል ሰላም የጋራ መንገድና መዳረሻ ያሉት ሚኒስትሩ በተናጠል ሊሰሩ የነበሩ የሰላም ስራዎች ወደ አንድ የሚያመጣ ምክር ቤት ስለመሆኑም ገልጸዋል ምክር ቤቱ በሶስት መሰረታዊ ጉዳዮች ላይ እንደሚሰራም አብራርተዋል ሚኒስትሩም በሌላ በኩል ምክር ቤቱ በማህበረሰብ ደረጃ ለሰላም ዋጋ እንዲሰጥ በሚያስችሉ ጉዳዮች ላይ እንደሚሰራም እንዲሁ አብራርተዋል በምክር ቤቱ አስፈላጊነትና መመሪያም እንደዚሁም ይዘት ላይ የሰላም ሚኒስትር ዴታው አቶ የደንዳ ደንዳ ገለጻ አካሂደዋል የዲሞክራሲ እና መብቶች መከበርን ማረጋገጥ የመልካም አስተዳደር ችግሮችን መፍታት ህግን ማስከበር የአሰራር ማሻሻዎችን ማድረግ ና ግጭት ሲፈጠሩ ደግሞ በአፋጣኝ ልባት መስጠት እንደሚጠበቅም በምክር ቤቱ ተመላክቷል በምክር ቤቱ ምስረታው ላይ የህዝብ ተወካዮች ምክር ቤት አባላት ሚኒስትሮች የክልሎች የሰላምና ጸጥታ ኃላፊዎች የፖለቲካ ፓርቲዎች ተወካዮች የሲቪክ ማህበራት ከፍተኛ የትምህርት ተቋማት ተወካዮች ና የሃይማኖት አባቶች እየተሳተፉበት ይገኛል እዚህ ጉዳይ ላይ እንቆያለን አስቀድመን ግን ቀደም ሲል በቀጥታ መስመሮቻችን ገብተው ባልደረቦቻችን ያስተዋውቋችሁን ጉዳዮች ለመመለስ ያክል የኢትዮጵያን የዘላቂ ሰላም እንደሚያስጠብቅ የታመነበት ብሔራዊ የሰላም ምክር ቤት መመሰቱን በተመለከተ ባልደረባዊ ምስክር ስናፍቅ ከደቂቃዎች በኋላ መለስበታለሁ በዚህ በአዲስ አበባ እየተካሄደ የሚገኘው አ7 የበይነ መረብ አስተዳደር ጉባኤን በተመለከተ ደግሞ ማሌ ታደላለች ወደ ባህር ዳር ስናቀና የክልሉ ምክር ቤት መደበኛ ጉባኤ እየተካሄደ ነው የሚገኘው ራይል ፍሬዋለች አለች በቅደም ተከተል ሁሉንም እና ቸዋለን አስቀድሜ ግን ከምስክር ጋር ቆይታ የማደርግ ይሆናል ምስክር እንግዲህ ዛሬ በይፋ በተቋቋመው ና የኢትዮጵያን ዘላቂ ሰላም እንደሚያስጠብቅ በታመነበት ብሔራዊ የሰላም ምክር ቤት ሚኒስትሩ ብናልፍ አንዷ አለምን ጨምሮ ከፍተኛ ሹማምንት የተገኙበት ነው እና የሀገሪቱን ዘላቂ የሰላም ችግሮች እንደዚህም ሰላምን በማምጣት ረገድ ግጭቶችን ፈቶ ዘላቂ ሰላም በማምጣት ረገድ ያለው አስተዋጽኦ እንደምን ያለ ነው ከሚለው ከአንተ ብንጀምር አመሰግናለሁ ሰለሞን በዛሬ ዕለት በኢትዮጵያ የተቋቋመው ብሔራዊ የሰላም ምክር ቤት በዋናነት በኢትዮጵያ ያለውን ችግር ለመፍታት በተለይ ዜጎች የሰላም አየር መተንፈስ እንዲችሉ ለማስቻል ትልቅ እገዛ ያደርጋል ተብሎ ይታሰባል በተለይ በተለያዩ አካላት ስለ ሰላም ብዙ ጊዜ ሲነሳ ቆይተዋል የተለያዩ ፖለቲካ የፖለቲካ ፓርቲዎችም እንዲሁ ጥረት ሲያደርጉ ቆይተዋል የሃይማኖት ተቋማት ጉባኤ በራሱ ጥረት ያደርጋል መንግስት በሰላም ሚኒስቴር በሌሎች የሚመለከታቸው አካላት በኩል ጥረት ሲያደርግ ቆይቷል ነገር ግን እነዚህ ነገሮች ወደ አንድ ማምጣት ያስፈልግ ነበረ እነዚህ አካላት በሁሉም መልኩ ማለት ነው ወደ አንድ በመቀራረብ መስራት ይገባቸዋል በሚል ሳቤ ነው የሰላም ሚኒስቴር ሀላፊነቱን በመውሰድ ዛሬ የኢትዮጵያ ብሔራዊ ሰላም ምክር ቤት የተቋቋመ ማለት ነው በዚህ ምክር ቤት ውስጥ እንግዲህ የተለያዩ አካላትም ተሳታፊ ይሆናሉ ተብሎ ነው የሚጠበቀው የሰላምና ጸጥታ አካላት እንዳሉ ሆኖ ማለት ነው የተለያዩ ከፍተኛ የትምህርት ተቋማት የሃይማኖት ተቋማት የፖለቲካ ፓርቲዎች ና እያንዳንዱ ኢትዮጵያዊም የዚህ ምክር ቤት ውጤታማ እንዲሆን ከፍተኛ አስተዋጽኦ ያበረክታሉ ተብሎ ከሚጠበቁ አካላት መካከል ይገኙበታል በኢትዮጵያ ያሉ ችግሮችን ለማለፍ ኢትዮጵያ እውቀትን መጠቀም ያስፈልጋል በሚልም እየተነሳ ነው የሚገኘው ለዚህ ደግሞ የሰላም ሚኒስትሩ አቶ ብናልፍ አንዱ አለም ሰላም መንገድም መዳረሻችንም ነው ስለዚህ ይህንን ውጤታማ ለማድረግ ደግሞ በጋራ ተቀራርቦ መስራት ያስፈልጋል የሚል ሀሳባቸውን በዚህ የምክር ቤት ምስረታ ላይ አንስተዋል ማለት ነው በዋናነት ችግሮቻችን መነሻቸው ውስጣዊ ችግሮቻችን እንዳሉ ሆነ ውጫዊ ችግሮች አሉ በእነዚህን ችግሮች ደግሞ ለማለፍ በቀዳሚነት የዲሞክራሲያና ሰብአዊ መብቶችን የዜጎችን ማክበር ያስፈልጋል ይህንን ማድረግ ስንችል ውጤታማ የሆነ ሰላምን ማስፈን እንችላለን ብለዋል በሌላ በኩል በዜጎች ተደጋግሞ የሚነሱ የመልካም አስተዳደር ችግሮች አሁንም በኢትዮጵያ አሉ እነዚህ ችግሮችን መነሻ በማድረግ የሰላም መድረፍ ረሶች ግጭቶች እንዲፈጠሩ መነሻ ይሆናል ስለዚህ ይህንን ችግር ለመሻገርም የመልካም አስተራደር ችግሮችን መፍታት ይገባል ብለዋል የአሰራር ማሻሻዮችን ማድረግ አንዱ ከመፍትሄዎቹ መካከል የሚጠቀሙ ነው በሌላ በኩል ደግሞ ይህንን ያሉብንን ችግሮች ለማለፍ የተለያዩ ስራዎችን መስራት ያስፈልጋል ይህንን ስናደርግ ደግሞ በሶስት መሰረታዊ ነገሮች ላይ በመመሰረት ነው የመጀመሪያው ቀዳሚ ጉዳይ እያንዳንዱ የግለሰብ የሰላም ባለቤት ነው ስለዚህ በማህበረሰቡ መካከል ይህ የሰላም ምክር ቤት ችግሮች እንዲፈቱ ችግሮች መፍትሄ እንዲያገኙ በማህበረሰቡ ላይ ስለ ሰላም ግንዛቤ መፍጠር ቀዳሚ ስራው ነው በሌላ በኩል ማህበረሰብም እንደ ማህበረሰብ የሰላምን ጠቀሜታ ለማጉላትና ይህንን ተግባራዊ ለማድረግ የሚያስችሉ ስራዎችን ምክር ቤቱ ይሰራል በሶስተኛ ደረጃ በሰላም ግንባታ ውስጥ በሀገር ቀፍ ደረጃ ሰፊ ተሳትፎ ያደርጋል ተብሎ የሚጠበቅ ምክር ቤት ነው ማለት ነው ግን ኢትዮጵያ ከዚህ ቀደምም እንደምናነሳው የተለያዩ ነገሮችን የመጀመር ኮሚቴዎችን የማቋቋም ኮሚሽኖችን የመመስረት ችግር የለባትም የሚል የአስተያየት ሰጪዎቹ ሀሳብ ነው ይሄ ችግር የለባትም ለውጤታማነቱ ግን ምን እናድርግ የሚለው ላይ ትኩረት ማድረግ አለብን የሚል ሀሳብ ተነስቷል የሰላም ሚኒስትሩ አቶ አልፎ እንደዋለም ይህንን አስመልክተው ያነሱት ልክ ነው ብዙ ነገሮችን እንጀምራለን ለፍጻሜው ግን አሁን ይሄ የሰላም ሁኔታ ለአንድ አካል ብቻ የሚተው አይደለም ለሰላም ሚኒስቴር የሚተው አይደለም ለህግ አስከባሪ አካላት ምንተው ጉዳይ ስላልሆነ እያንዳንዱ ኢትዮጵያዊ በዚህ ምክር ቤት ውጤታማነት ላይ የበኩሉን አስተዋጽኦ ያበረክታል ተብሎ ይጠበቃል በሌላ በኩል ደግሞ በዚህ ምክር ቤት ውስጥ እየተሳተፉ ያሉ አካላትም ቀደም ሲል ያነሷቸው የፖለቲካ ፓርቲዎች የሃይማኖት ተቋማት የተለያዩ ታዋቂ ግለሰቦችና ሌሎችም ስላሉበት እነዚህን በማስተባበር ወደ አንድ በማምጣት ተመሳሳይ ነገር ማውራትና ተመሳሳይ ነገር መስራት ስንችል ውጤታማ ማድረግ እንችላለን ብለዋል ስለዚህ ለዚህም ምክር ቤት ውጤታማነት ከእያንዳንዱ ኢትዮጵያ ዊ የሚጠበቅ የስራ ድርሻ አለ ለዚህም የሚያስችለውን ምስረታ ነው ዛሬ የኢትዮጵያ ብሔራዊ የሰላም ምክር ቤት መቋቋም ያደረገው ማለት ይቻላል ሰለሞን አመሰግናለው ምስክር ወደ ሌላኛው የቀጥታ ዘገባ ወደምናገኝበት ርዕሰ ጉዳይ ይሻገራለሁ 17ተኛው የበይነ ምረብ አስተዳደር ጉባኤ በዚህ በአዲስ አበባ የአፍሪካ ኢኮኖሚክ ኮሚሽን አዳራሽ መካሄድ ላይ ይገኛል ጉባኤው የማይበገር ኢንተርኔት ለዘላቂ እኩልነትና የጋራ ተስፋ በሚል መሪ ሀሳብ የሚካሄድ ሲሆን 3000 የሚጠጉ የተለያዩ ሀገራት ተወካዮችም እየተሳተፉበት ነው ከኢንተርኔት ግንኙነት ውጭ የሆኑ ህዝቦችን በኢንተርኔት ማግኘትና ሰብዊ መብትን መጠበቅ ኢንተርኔትን በአግባቡ ማስተዳደር ተያያዥ ጉዳዮች እየተነሱበት ነው በጉባኤው እዚህ ጉዳይ ላይ ልንቆይ ነው ዘጋቢያችን መሀሌት ታደለ እየተካተለች ትገኛለች በዚህ ጉባኤ አዳራሽ የተጨማሪ መረጃዎችን ታደርሰናለች ሰላም ማሌት እንደምንቆየች እስኪ እንግዲህ እየተካሄደ ባለው የ17ባተኛው የበይነ ምረብ አስተዳደር ጉባኤ በአለም ላይ ከኢንተርኔት ውጭ የሆኑ የማህበረሰብ ክፍሎችን ኢንተርኔት እንዲያገኙ ወ የኢንተርኔት ተጠቃሚ እንዲሆኑ በማድረግ ረገድ ምን ምን ዋና ዋና ሀሳቦች ተነስተዋል የሚሉ ና የተዳሰሱ ጉዳዮችን ልትነግኝ ትሸያለች አመሰግናለሁ ሰለሞን እንግዲህ የ17ባተኛው የበይነ ምረብ አስተዳደር ጉባኤ የማይበገር ኢንተርኔት ለዘላቂና የጋራ ተጠቃሚነት በሚል መሪ ሀሳብ በዚህ በአዲስ አበባ የአፍሪካ ኢኮኖሚ ኮሚሽን አዳራሽ መካሄድ ጀምሯል ይህ ጉባኤ በየአመቱ በተለያዩ የአለም ሀገራት የሚካሄድ ጉባኤ ነው በአፍሪካ ሲካሄድ የዘንድሮ 17 ለሶስተኛ ጊዜ ነው ከዚህ ቀደም በግብጽ ሻርማል ሼክ እና እንዲሁም በናይሮቢ በኬንያ ናይሮቢ ተካሂዶ ነበረ ይህ ጉባኤ የዚህ መሰል ጉባኤ የተለያዩ አመታቱ ማለት ነው በኢትዮጵያ እንግዲህ ከአፍሪካ ሀገራት ይህንን ጉባኤ በማዘጋጀት ሶስተኛዋ እድሉን ያገኘች ሀገር ሆናለች ኢትዮጵያ በጉባኤውን በማዘጋጀቷ የምታገኛቸው ኢኮኖሚያዊ ማህበራዊ ጥቅሞች እንዳሉ ይታወቃል ምክንያቱም ከ ሺ በላይ የሚሆኑ ተሳታፊዎች ናቸው ከተለያዩ የአለም ሀገራት መጥተው በዚህ ጉባኤ ላይ የሚሳተፉት ከዛ የሚገኘው ኢኮኖሚያዊ ጥቅም እንዳለ ይታወቃል በተለይ ደግሞ በዚህ ወቅት ኢትዮጵያ በአለም አቀፉ ማህበረሰብ በተለይ ደግሞ በአንዳንድ የምዕራባውያን ሀገራት ሚዲያዎች ላይ ያላት ስም ይታወቃል በተለይ ደግሞ ከዚህ ከጦርነቱ ከሰሜኑ ጦርነት ጋር በተገናኘ የነበረው ችግር ይታወቃል እና በዚህ ችግር ምክንያት ኢትዮጵያ እንዲህ ያሉትን ጉባኤ ነገሮች ማስተናገድ አትችልም የሚል ስጋት ነበረ አሁን ግን ጉባኤውን በደንብ ማስተናገድ እንደምትችል ትልቅ አለም አቀፍ ጉባኤ ነው ይህ የታየበት ጉባኤ ሆኗል በዚህ ጉባኤ ላይ እንግዲህ ቀደም ሲል እንደገለጽኩት ሶስት ሺህ የሚሆኑ ሰዎች ናቸው የሚሳተፉት በአስራስድስቱ አመታት ጉባኤው ሲካሄድ አለም አቀፍ በሆኑ ጉዳዮች ላይ ኢንተርኔት ይዞት የመጣው እድል እንዳለ ይታወቃል ለሀገራትም ለኢኮኖሚውም አለምን በማገናኘት ረገድ ኢንተርኔት ትልቁ ውጤት ያለው ነገር እንዳመጣ ይታወቃል ግን ደግሞ ኢንተርኔትን በጥሩ ሁኔታ ና በመልካም መንገድ መጠቀም ደግሞ ሌላው ጉዳይ ነው ሀላፊነት በተሞላበት መልኩ ኢንተርኔትን እንዴት መጠቀም እንችላለን የሚለው ጉዳይ በነበሩት ጉባኤዎች ከዚህ ቀደም ሲነሳ የነበረ ነው በዘንድሮ ደግሞ አምስት ዋና ዋና ሀሳቦች ላይ ትኩረት ተደርጎ በአምስቱ ቀናት ውስጥ ውይይት ንግግር ይደረግባቸዋል ተብሎ ይጠበቃል የመጀመሪያው ጉዳይ የሚሆነው ከኢንተርኔት ግንኙነት ውጭ የሆኑ በተለያዩ የአለም ክፍሎች የሚገኙ ሰዎችን ኢንተርኔት ማገናኘትና እና መብትን መጠበቅ የሚለው ጉዳይ ነው ሌላኛው ጉዳይ ደግሞ ኢንተርኔትን በአግባቡ እንዴት ማስተዳደር ይቻላል የግል ዳታ አጠባበቃችንስ እንዴት ሊሆን ይገባል የሚለው ጉዳይም በዚህ ጉባኤ ላይ ይዳሰሳል ተብሎ ነው የሚጠበቀው ደህንነትና ተጠያቂነትን ማስፈን እንዲሁ ደግሞ አዳዲስ ቴክኖሎጂዎችን ማስፋፋት ና የኢንተርኔት መከፋፈልን ማስቀረት የሚሉት ጉዳዮች አምስት ዋና ዋና ትኩረት የሚደረግባቸው ጉዳዮች ናቸው ተብሎ ነው የሚጠበቀው ዛሬ እንግዲህ ጉባኤው ሲጀምር በዚህ በአፍሪካ ኢኮኖሚ ኮሚሽን አዳራሽ በተለያዩ አዳራ አዳራሾች የመሰብሰቢያ አዳራሾች ውስጥ የፓናል ውይይቶች ተካሂደው ነበረ እኛ በተከታተል ነው ዋናው የፓናል ውይይት ላይ ደግሞ ሀገራት ሀሳብ የተለዋወጡባቸው በተወካዮቻቸው አማካኝነት ንግግር ያደረጉባቸው የፓናል ውይይቶች ነበሩ የተካሄዱት ከተነሱ ሀሳቦች መካከል ደግሞ የመጀመሪያው በተለይ የኢንተርኔት አጠቃቀምን ከሌሎች ባለድርሻ አካላት ጋር መንግስታት ከባለድርሻ አካላት ጋር በመሆን እንዴት ማስተዳደር ይችላሉ የሚለው ጉዳይ ተነስቶበት ነበር ሀገራት ተሞክሯቸውን አጋርተዋል የግል ተቋሟ ልማትን የሲቪል ድርጅቶችን በማሳተፍ መንግስታት በጋራ ሊሰሩ እንደሚገባ በስፋት የተነሳበት ነበረ ሌላው ጉዳይ ደግሞ ቀደም ሲል አንተ የጠየከኝም ጥያቄ ተነስቶበት ነበረ በተለይ ደግሞ በአለም ላይ በርካታ ህዝብ ከኢንተርኔት ውጭ እንደሆነ ይታወቃል ኢንተርኔትን ተደራሽ ለማግኘት ዜጎች የበይነ መረብ ተጠቃሚ እንዲሆኑ ለማድረግ እየተሰሩ ባሉ ስራዎች ላይ እንቅፋት የሆኑ ጉዳዮች ምንድን ናቸው የሚሉ ሀሳቦችም ቀርበው ውይይት ተደርጎባቸዋል በተለይ ከዚህ ጋር በተገናኘ የቀረቡ ሀሳቦች መካከል አንደኛው የመሰረ ልማታ ልማት ችግር ነው በተለይ እንደ አፍሪካ ባሉ ታዳጊ ሀገራት በብዛት በሚገኙባቸው አህጉራት እንዲህ አይነት ችግሮች በጉልህ እንደሚታዩ ተነግሯል እንዲሁ ደግሞ የኢንተርኔት ዋጋ የአገልግሎት ዋጋ የዲቫይሶች ደግሞ የመጠቀሚያ የስልክ የመሳሰሉ የእቃዎችም የዋጋ ውድነት የኢንተርኔት ተደራሹ ላይ ተደራሽነት ላይ እንቅፋት የሆኑ ጉዳዮች ናቸው ተብለው ተነስተው ነበረ የዚህ የአስራሰባተኛው የበይነመረብ አስተዳደር ጉባኤ ዋናው የመ መፈቻ ስነስርዓት ይፋዊ የመክፈቻ ስነስርዓት በነገ ሁለት ነው የሚካሄደው በዛሬ ሁለት እንግዲህ ጉባኤው በዚህ መልኩ እየተካሄደ ነው የሚገኘው በተለያዩ ርዕሶች ላይ ውይይቶች እየተካሄዱ ይገኛሉ ጉባኤው ግን እስከ ህዳር 23 ድረስ የሚዘልቅ ይሆናል ግሩም ነው መሀሌ ታደለ አመሰግናለሁ ዜናዎቻችን ይቀጥላሉ ወደ ባህር ዳር ስናቀና የአማራ ክልል ምክር ቤት ስድስተኛ ዙር ሁለተኛ መት አራተኛ መደበኛ ጉባኤውን በባህርዳር ዳር ከተማ እያካሄደ ይገኛል የክልሉ ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋ ባደረጉት ንግግር ጉባኤው የክልሉ ህዝብ ከነበረበት የሰላም ጦት የተላቀቀበት ወቅት ላይ የሚከናወን በመሆኑ ልዩ ያደርገዋል ብለዋል የምክር ቤቱን የጉባኤ ውሎ እየተከታተለች የምትገኘው ዘጋቢያችን ራሄል ፍሬው ከስፍራው ተጨማሪ መረጃዎች ልታጋራን በቀጣ መስመራችን ላይ ነው የምትገኘው ሰላም ላንቺ ይሁን ራሄል እንደምን ቆይሽ በጉባኤው መክፈቻ ላይ በተለይ በጠዋቱ ውሎ የተነሱ ዋና ዋና ሀሳቦች የትኞቹ ላይ ትኩረት ያደረጉ ነበሩ አመሰግናለሁ ሰለሞን በአማራ ብሔራዊ ክልል ምክር ቤት አራተኛ መደበኛ ጉባኤ እንግዲህ የሁለት ቀናት ጉባኤ ነው ዛሬ በመክፈቻው አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ንግግር አድርገዋል በንግግራቸው ትኩረት ያደረጉባቸው ነጥቦች ደግሞ በዋናነት እንደ ሀገር የመጣው የሰላም ስምምነት ላይ እንዲሁም ደግሞ በኢኮኖሚ በግብርናው ዘርፍና ሌሎችም ተያዥ ጉዳዮች የህብረተሰቡን ጥያቄ ከመመለስ አንጻር ትኩረት አድርገዋል በዋናነት እንግዲህ ትኩረት ያደረጉበት አንደኛው የሰላም ጉዳይ እንደ ሀገር የመጣው ሀገራዊ የሰላም ስምምነት ላይ ነው ለዚህ ስምምነት ደግሞ የአማራ ህዝብ የሰሜኑ ክፍል ጦርነት ዋና ተጠቂ ሆኖ እንደቆየ አንስተዋል ከዚህም ባሻገር በዚህ በጦርነቱ የተከፈለ ዋጋ እንዳለ ሆኖ የመጣው ሰላም እጅግ ለህዝቡ እፎይታ የሰጠ መሆኑን ነው ያነሱት ለሰላምም የአማራ ህዝብና መንግስት ከፍተኛ ዋጋ መክፈላቸውን ነው የገለጹት ይህንን ተከትሎ እንግዲህ በፌዴራል መንግስትም ለሰላም የተወሰደው ተነሳሽነት እጅግ የሚኮራበት መሆኑን ገልጸው በምክር ቤት አባላት ድጋፍ ተችሮታል ማለት ነው እርሳቸውም እንደገለጹት የክልሉ መንግስት ህዝብና ምክር ቤቱ ለሀገራዊ ሰላም ስምምነት ውጤታ ማነት የተቻለውን ሁሉ እንደሚያደርጉ ነው የተናገሩት ከዚህም ባሻገር እንደ ክልል እንግዲህ ኢኮኖሚያዊ ምርታ ማምጣት በማምጣት ህብረተሰቡን ተጠቃሚ ለማድረግ እየተሰሩ ያሉ ስራዎችን አንስተዋል በግብርናው ዘርፍ በተያዘው የግብርና በጀት አመት በተለይ ደግሞ በስንዴ ምርት በመህርና በመደበኛው በመስኖ ሰብል ማለት ነው አምስት ሚሊየን ኩንታል ኤክስፖርት ለማድረግ እየተሰራ እንደሆነ ይታወቃል ይህንን ሌሎችም በአኩሪያተር በአቮካዶ ኤክስፖርት ለማድረግ እየተሰሩ ያሉ እንቅስቃሴዎችን አድንቀዋል ይህም ተጠናክሮ እንዲቀጥል የክልሉ መንግስት መላው ህዝብ ርብርብ ሊያደርግ እንደሚገባ ነው ያነሱት በኢንዱስትሪ ምርቶችም የታያለው እምርታን እንዲሁ ተጠናክሮ መቀጠል እንዳለበት አንስተዋል ሆኖም ግን ህብረተሰቡ አሁንም የአገልግሎት ችግሮች እንዲሁም ደግሞ የመልካም አስተዳደር ጥያቄዎች አሉ እነዚህ ጥያቄዎች ደግሞ እንዲፈቱ ከአስፈጻሚ ተቋማት ጋር የምክር ቤት አባላት ወርደው በሰሯቸው ስራዎች ከአስፈጻሚ ተቋማት ጋር ንግግር እየተደረገ ችግሮች እየተፈቱ መሄድ እንዳለባቸው አንስተዋል እዚህ ላይ ትኩረት በማድረግ የህብረተሰቡን እርካታ የሚያረጋግጡ አገልግሎቶች ሊጠናከሩ እንደሚገባ ነው ያነሱት በመክፈቻው ንግግራቸውን ባለፈ እንግዲህ በዛሬ ከጠዋት ውሎ የክልሉ ትምህርት ቢሮ የሮብ አመት የስራ ፈጻም እቅዳ አቅርቧል የክልሉ ትምህርት ቢሮ ሀላፊ ዶክተር ማተብ ታፈረ በትምህርት ረገድ ያሉ አፈጻጽሞች የመጀመሪያው የሚታየው ምዝገባ የተማሪዎች ምዝገባ እና የትምህርት አጀማመር እንደመሆኑ እጅግ ውጤታማ መሆኑን አንስተዋል በተማሪዎች እየተመዘገቡ ያሉ ውጤቶችንም የተሻሉ መሆናቸውን ና ያነሱት ሆኖም የሰሜኑ ክፍል ጦርነት ትምህርት ላይ ትቶት የሄደው ጠባሳ እጅግ ከፍተኛ እንደሆነ አንስተዋል በተለይ ሶስተኛው ዙር ጦርነት የትምህርት ምዝገባ ስርአቱን እንዳናጋ እንዲሁም ደግሞ ሌሎች ተጨማሪ ትምህርት ቤቶች ከአምስት መቶ በላይ የሆኑ ትምህርት ቤቶች እንዲወድሙ ምክንያት የሆነ መሆኑን አንስተዋል የመልሶ ማቋቋም ስራው ይህንን ያህል ሰፊ የሆነ እንደሆነ ና ርብርብ እንደሚጠይቅ ነው ያነሱት የተማሪዎች የመጽሀፍት በየተማሪዎች ቁጥር አለመዳረስ ህትመትና ሌሎች ችግሮች ላይ የገጠሙ ችግሮችንም እንዲሁ አንስተዋል የትምህርት ቤቶች ደረጃ ማሻሻል የትምህርት ጥራት እንዲሁም ደግሞ ለትምህርት ጥራት እጅግ ድጋፍ የሚያደርገው የአዳሪ ትምህርት ቤቶችን ማስፋፋት ላይ በአሁን ሰዓት ሶስት አዳሪ ትምህርት ቤቶች ግንባታ ጅማሮ ላይ እንደሆነ አንስተዋል ይህንን ሁሉ ለማድረግ እንግዲህ በትምህርት ዘርፉ ውጤታማነትን ለማምጣት እየተሰሩ ያሉ ስራዎች መካከል ክፍተቶችንም እንዲሆ አንስተዋል በተለይ ትምህርት ቤቶችን ለመገንባት እየተሄደ ያለው ርቀት እጅግ አዝጋሚ መሆኑን አንስተዋል የወደሙ ትምህርት ቤቶች እጅግ በርካታ ከመሆናቸው ጋር ተያይዞ ማለት ነው ከዚህ ቀደም የአማራ ክልል የትምህርት ቤቶችን ገጽታ የማሻሻል ያደረ ቤት ስራ ያለበት ክልል ነው ስለሆነም ያሉ ችግሮች እጅግ ሰፋ እያሉ መሄዳቸውን የሚያሳየው የተማሪዎች ምዝገባ ላይ በዚህ አመት የታየው አፈጻጸምም ያንን ያህል ትልቅ የሚባል አይደለም ወደ ስድስት የሚሆኑ ዞኖች በጦርነት ቀጠና ውስጥ የነበሩ እንደመሆኑ በርካታ ተማሪዎች ወደ ትምህርት ገበታ አልተመለሱም ከዚህ ቀደም ይነሳ የነበረው የማቋረጥ መጠንና ሌሎች ሊነሱ የሚችሉበት ክልል አይደለም በአሁን ና ይህንን ሰፊ ችግር ለመፍታት ማህበረሰቡን ያስተባበረ የምክር ቤት አባላትን ያስተባበሩ ስራዎች እንደሚጠበቁ አንስተዋል የምክር ቤት አባላቱን በርካታ ጥያቄዎች ና ያነሱት የትምህርት ጥራት የመልሶ ግንባታ ና የመሳሰሉ ጉዳዮች ላይ እንግዲህ በሌሎች የዜና ሰቶቻችን የምክር ቤት አባላት ጠቅለል ያሉ ጥያቄዎች ምን ይመስላሉ ና ሌሎች ጉዳዮችንም ይ የምቀርብ ነው የሚሆነው የከጠዋት ሎ ግን ይህንን ይመስላል ሰለሞን ባልደረባችን ራሄል ፍሬው ከባህር ዳር የምክር ቤቱን ውሎ ዋና ዋና ጉዳዮች ስላጋራሽ እናመሰግናለን እንደዚሁም ቀሪ ባልደረቦቼ ምስክር ስናፍቅና መሀል የታደለ በተለያዩ ርዕሰ ጉዳዮች አብራችሁን ስለቆያችሁ መረጃዎችንም ስላጋራችሁን አመሰግናለሁ ባላችሁበት መልካም ቀን ይሆንላችሁ የቲቪ አራት ማዕዘን ዜናችን የተወደዳችሁ ከዋና ስቱዲዮ በቀጥታ እየተከታተላችሁ ትገኛላችሁ ካፍታ ቆይታ በኋላ ስንመለስ ከዓለም ዋንጫ የድንቃድንቅ ክስተቶች መካከል ቤልጅየም በሞሮኮ መሸነፏን ተከትሎ የሀገሪቱ ነውጠኛ ደጋፊዎች ለተቃውሞ እንዲወጡ ስለ መጋበዛቸው የሚተነትን ዜና ወደ በኋላ ላይ ይዘን እንመለሳለን ዋና ዋና ጉዳዮችን አሁን ደግሞ በድጋሜ ላስታውሳችሁ ነው የኢትዮጵያን ዘላቂ ሰላም እንደሚያስጠብቅ የታመነበት ብሔራዊ የሰላም ምክር ቤት ዛሬ ተመሰረተ የአማራ ክልል ምክር ቤት ስድስተኛ ዙር ሁለተኛ ዓመት አራተኛ መደበኛ ጉባኤውን እያካሄደ ነው በቻይና የተለያዩ ከተሞች መንግሥት የኮቪድ ስርጭትን ዜሮ ካላደረሰ ክልከላዎች አይነሱም የሚለውን ፖሊሲውን እንዲቀይር የሚጠይቁ ሰልፎች ተካሄዱ የተወደዳችሁ ቀሪ ዜናዎቻችን እየተጋተላችሁ በያላችሁበት አሁንም አብራችሁን ዝለጉ ቀላሉን ለማሳለፍ እንዲሁም የተቀላጠፈ ኑሮን ለመምራት የኢትዮጵያ ንግድ ባንክ የሞባይል መተግበሪያን አሁንም ይጫኑ። ሰናሌ ተወደዳችሁ ከኢትዮጵያ ቴሌቪዥን ዋና ስቱዲዮ በቀጥታ እየተላለፈ ከሚገኘው አራት ማዘን ዜናዎች ጋር ናችሁ ወደ ሀገር ቤት ዘገባችን ልመልሳችሁና በደባርቅ አካባቢ የሚገኘው የ አንደኛ ኮር መከላከያ ሰራዊት 24ተኛ የቴዎድሮስ ክፍለ ጦር በደባርቅና አካባቢው ለሚገኙ አቅመ ደካሞች ቤት መጠገንና የተለያዩ የመልካም መግባራት ስራዎችን እያከናወነ ስለመሆኑ አስታውቋል ዘጋቢያችን ታደሰ ካሳ በጉዳዩ ዙሪያ ተከታዩን አድርሶናል። ወይዘሮ ምሳነሽ መኳንት ትባላለች በሰሜን ጎንደር ዞን ደባርቅ ከተማ ድብ ባህር ቀበሌ ነዋሪ ስትሆን የአምስት ልጆች እናት ናት የሞቀት ዳር እንደነበራት ያጫወተችን ወይዘሮ ምሳነሽ ባለቤቷ ከተለያት ወዲህ ኑሮ እንዳሰበችው አልሆንላትም ከእለት ምግብ እጥረት በተጨማሪ የልጆች ፍላጎት ሌላኛው ፈተና መሆኑን ትናገራለች ደፍተር እስክርቶ ሲደርስ ምልስጣቸው ጫና ምልግዛላቸው እሺ ቆዩ

ይበንዲ እንዳለም በሰሜኑ ጦርነት ወቅት በመኖሪያ ቤቱ አካባቢ የሚጣለው ከባድ መሳሪያ ከልጆቿ ጋር በመሆን የሊማሊሞ ተራራ እንዳገት አቆራርጣ ከቀያው እንድትሰደድ ምክንያትም ሆኗታል ለሀገራዊ ተልኮ ሲባል በዚሁ አካባቢ የነበረው መቶ ኛ ኮር 24ተኛ ቴዎድሮስ ክፍለ ጦር የእሷንና የሌላኛዋን የስድስት ልጆች እናት የሆነችውን የወይዘሮ ጥገት ግዛቴን ችግር ይመለከታል የክፍለ ጦሩ አመራሮችና አባላት ከኪሳቸው 400 ሽብር ገደማ በማዋጣት ቤት በመስራት ከነ ሙሉቃው የመንግስት ኃላፊዎችና የአካባቢ ማህበረሰብ በተገኘበት አስረክበዋል ከእኛ ጋር ነው የምትኖር ጎረቤቴ ናት ባሏ ህፃን ገና መጣቅላትት ወይ በላይ በላይ የተወለዱ ህፃናቶች ትቶ የሞተታል መከላከያ ሰራዊት አዩት ቤቷ እንዲሰራ አሰውላት ከፊት በወጣት በወጣት ላይ ወጣት የድብባር ወጣት ልጁ ከሞታ ጀምሮ ምንም የላትም ጦማን ያደረሽበት ሰዓት አላት በሀገር አቀፍ ደረጃ በተልእኮ አፈጻጸም የአንደኛ ደረጃ ሜዳ የተሸላሚ የሆነውና ስምና ምግባሩ የተጣጣመለት ከ24ተኛ ቴዎድሮስ ክፍለ ጦር ከሀገራዊ ተልእኮ ባሻገር ሌሎች የልማት ተግባራትን ለማከናወን የህዝቡ ደጀንነት ያስፈልገዋል አድራ ብለዋል የክፍለ ጦር ዋና አዛዥ ኮሎኔል ረሽድ ኢብራሂም ህዝባችን ጎና መንግስትና ህዝባችን እስከ መጨረሻ ለመቀጠል የክፍለ ጦሮ እንደ መከላከያም እኛ ዝግጁነን የህዝቡ ድጋፍ የእኛ አይበየን በመስዋዕትነት የሀገሪቱን ለዋላዊነት እያስከበረ ለሚገኘው ሰራዊቱ ምስጋና የድረሰው ያለውት የወረዳው አስተዳዳሪ አቶ ሰለሞን ወርቁና የአካባቢ ማህበረሰብ ደጀንነታቸው ይበልጥ ተጠናክሮ እንደሚቀጥል ተናግረዋል ይህ ለእኛ ዘባቀ ምን ያህል ወሳኝ እና ጀምድ እንደፈጸመ ምን ያህል የህዝብ መሆኑን ያመላክተና ያሳያል መሆኑን ነው ተረዳ ነው ስለዚህ በዚህ አጋጣሚ በጣም ትልቅ ክብርና ምስጋና ለ2አተኛ ለቴዎድሮስ ክፍለጦር አንተ ለህዝብ እየከፈላችሁ ያላችሁትን ዋጋ መስዋዕትነት በአይኑ ያየወጣል ይወጣል በአይኑ ስለሆነ መቼም ቢሆን ከጎናችሁነት እጅግ በጣም እንወዳችኋለን እንኮራባችኋለን የሰሜን ጎንደር ህዝብ ከእናንተ ጋር ዋጋ ይከፍላል መቼም ቢሆን እስካሁንም ከፍሏል ምስክሩ እናንተ ናችሁ ሌላ ምስክር አንጠራል የሰላም ስምምነቱን ተከትሎ በሰሜን ጎንደር ዞን በተለያዩ ከተሞች አንጻራዊ ሰላም በመምጣቱ ነዋሪው ወደ ቀደመ እንቅስቃሴው ተመልሷል ለተጠናቀረው ዘገባ ታደሰ ካሳነኝ ደባርቅ ከተማ የሺረ ከተማና አካባቢው በሳምንት ጊዜ ውስጥ የኤሌክትሪክ ኃይል ተጠቃሚ እንዲሆን እየሰራ ስለመሆኑም የኢትዮጵያ ኤሌክትሪክ ኃይል የጥገና ቡድን አስታወቀ የጥገና ቡድኑ ከሁመራ እስከ ሽራሮ ያለውን መስመር ጠግኖ መጨረሱን ያስታወቀ ሲሆን ከሽራሮም ሽረ ድረስ ያለውን በጦርነት ምክንያት በብዙ የተጎዳውን የኃይል ማስተላለፊያ መስመር በዚህ ሳምንት ጠግኖ ለመጨረስ እየሰራ ስለመሆኑም ለኢትዮጵያ ቴሌቪዥን አስታውቋል የኢትዮጵያ ኤሌክትሪክ ኃይል የጥገና ቡድን የአክሱም አደዋ መስመርንም በተመሳሳይ በማስተካከል ከተሞቹ በሳምንት ጊዜ ውስጥ የኃይል አቅርቦት እንዲያገኙ እየሰራ ስለመሆኑ አስታውቋል ዘጋቢያችን ተመስገን ፈራው ከስፍራው ተከታዩን ዘገባ ልኮልናል ዛሬ ላይ የሁለት ዓመቱ አክሳሪ ጦርነት በሰላም ሊቋጭ ከስምምነት መደረሱን ተከትሎ የፌዴራሉ መንግስት በጦርነቱ አካባቢዎች የወደሙ የመሠረተ ልማቶችን ዳግም የመጠገንና ሰብዊ ድጋፍ የማዳረስ ሥራ እየከወነ ይገኛል እና ሽሬ መካከል የወደሙ የኤሌክትሪክ መስመሮችን እየጠገኑ ያሉት እነዚህ የኢትዮጵያ ኤሌክትሪክ ኃይል ሠራተኞችም በአስቸጋሪ ሁኔታ ውስጥ ሆነው በብዙ የተቸገረውን ሕዝብ የኤሌክትሪክ ብርሃን ለመስጠት ያለ ረፍት እየሰሩ ይገኛሉ ወልቃይት ሁመራ ሽሬ ተከዘ ያለው 230 ኪሎ ቮልት መስመር ላይ ነው አሁን የምንገኘው በሽሬና ሽራሮ መሀል ላይ ማለት ነው አሁን ያለ ነው አጠቃላይ ከሁመራ ጀምሮ እስከ ሽሬ ድረስ 474 ተታወሮች አሉ በእነዚህ በ474 ተታወሮች ውስጥ ፍተሻ ዘጠና 92 ስፓኖች ላይ ስፓን ማለት ከታወር እስከ ታወር ያሉት ሶስቱ ፌዞች ላይ የተለያዩ ፌዞች ላይ 92 ቦታ ላይ የመቆራረጥ አደጋ አጋጥሞታል የጥገና ስራውን በፍጥነት ለማጠናቀቅ ስድስት የተለያዩ ቡድኖች ተዋቅረው እየሰሩ ሲሆን እስካሁን ባለው ከሁመራ እስከ ሽራሮ ያለውን መስመር ጠግኖ ማጠናቀቅ መቻሉን የኢትዮጵያ ኤሌክትሪክ ኃይል የጥገና ቡድን አስታውቋል እስከ ያለውንም ቦታ በአጭር ጊዜ ውስጥ ሰርቶ ለማጠናቀቅ እየተሰራ መሆኑን ቡድኖ ገልጿል የጥገና ስራውን ከሁመራ ወልቃይት እስከ ሽራሮ ድረስ ሙሉ ለሙሉ ጨርሰን ከአምስት ቀን በፊት ከፍተኛ ጉዳት ደግሞ ያለው ከሽራሮ እስከ ሽሬ ድረስ ያለው ማስተላለፊያ መስመር ላይ በመሆኑ አሁን ሁሉም ቲም እዚህ ላይ እየተረባረበን ያለው በመሆኑም ይህ መስመር አጠቃላይ 68 ስፓኖችን በጥገና ቡድናችን ተጠግኖ ሙሉ ለሙሉ ተጠናቋል አሁን የሚቀረን እስከ ሽሬ ድረስ ባለው 24 ስፓኖች ናቸው እነዚህ 24 ስፓኖችም በሚቀጥሉት አራትና አምስት ቀናት ውስጥ አሁን በምታዩት መልኩ በፍጥነት እየተሰራ እናጠናቅቃለን ብለን ተስፋ አድርገናል በጥገና ስራው ላይ እየተሳተፉ ያሉት እና የጥገና ቡድኑ አባላት እየሰሩ ያሉት ስራ ለሁለት አመታትና ከዛ በላይ ለሆነ ጊዜ በጨለማ ውስጥ ያለውን በኃይል አለመኖር ሳቢያ ለበርካታ ችግሮች የተጋለጠውን ዜጋ እፎይታ ለመስጠት በመሆኑ በቁርጠኝነት የህዝቡን ችግር ለመፍታት እየሰሩ መሆናቸውን ለኢቲቪ ገልጸዋል ከሌሊት ተነስተን ማምሻ አምሽተን ማታ ነው ምንገባው ሙሉ ቲሙ ተዋቅሮ ያለው ህዝቡ መጥቶ ይጠይቀናል ከሆስፒታልም የመጡ መች ነው የሚበራ ይሉናል ወፍጮ ተቸገርን ይላሉ በጣም ህዝቡ በመብራት እጦት ፕራይም ሙቨር ስለሆነ ለሁሉም ነገር መብራት በጣም በጣም በአስቸካይ መብራት አለበት እዚህ በጦርነቱ ወቅት ላይ ከወደሙ መስመሮች መካከል 230 ኬቪ አንዱ እኛ እየሰራንበት ያለነው መስመር ከተከዜ ሁመራ የሚጓዘውን መስመር ባጭር ቀን ባጭር ጊዜ ለመስራት ርብርብ እያደረግ እንገኛለን እንደምታዩት መልክ ምድሩ በጣም አስቸጋሪ ነው ጠማን ራብን ሳይል ነው ስራ ላይ የተሰማሪ ያለው ስለዚህ ከቷስ ከማታ ርብርብ እያደረግ መስመሩን እየሰራ እንገኛለን ከሁመራ ሽራሮ ሽረ ካለው መስመር እኩል የአክሱም አድዋ መስመርን እስከተከዜ ድረስ ጠግኖ ኃይል ለመስጠት እየተሰራ እንደሆነ የሚያብራራው የጥገና ነው። ከወር ባነሰ ጊዜ ውስጥ አካባቢዎቹ ኤሌክትሪክ ኃይል እንዲያገኙ የሚያስችል ስራ እየተሰራ እንደሆነ የጥገና ቡድኑ አስተባባሪ ተስፋዊ መንግስቱ ለኢቲቪ ተናግረዋል በሚቀጥሉት ስምንት ቀናት ውስጥ ይህንን መስመር የሁለ ጠግነን ሽሬ ማከፋፈያ ጣቢያ ሀይል እንዲያገኝ እናደርጋለን ይህንን አደረግን ማለት ሽሬ እና ዙሪያውን ያሉ ከተሞች የሚያገኙበት እድል ሰፊ ነው ከዚሁ ጋር ከሽሬ የሚወጣው ሁለ ሰላሳ ደግሞ ወደ ሁመራም ይሄዳል ሁመራም ሀይል የሚያገኝበት እድል ቅርብ ነው በተመሳሳይ ይህን 230 ጎል ለጎን እየሰራን ከሽሬ በኋላ 132 ከ አክሱም በኋላ ስለምናገኘው 230 ሰለክላካ ላይ ከጨረስን በኋላ ከአክሱም በኋላ ደግሞ 132 ኪሎ ቮልት ተሸካሚ መስመሮችንም እንደዚሁ እየጠገንን እንሄዳለን 132 ከ ከአቤ አዲ እስከ አድዋ ድረስ ባለው መሀል ላይ ነው ጉዳት እንዳጋጠመው መረጃዎች ያሉን የፍተሻ ስራችንን ግን አጠናክረን እንቀጥላለን እኛም እሱንም ጠግነን ስንጨርስ በቅርብ ቀናት ውስጥ አብሮ ጎለጎን እንዲሄድ ነው ቡድናችንን እያዋቀረን ያለ ነው እሱን ከጨረስን በኋላ አድዋ ሰብስቴሽን እና አክሱም ሰብስቴሽንም በተመሳሳይ ሀይል እንዲያገኙ እናደርጋለን ስለዚህ ሁሉም ከአቤ አዲ ወደዚህ ያሉት መስመሮቻችን በሚቀጥሉት ሀያ ቀናት ውስጥ ሙሉ ለሙሉ የሀይል መስጠት አገልግሎት እንዲጀምሩ ከፍተኛ ርብርብ እያደረግን ነው የኤሌክትሪክ ሀይል አቅርቦቱ መዳረስ ሲጀምር በህክምና በባንክ አገልግሎት አለመኖር በንዙ የመጠጥ አቅርቦት ብዙ ለተቸገረው ህዝብ ትልቅ ረፍት ይዞ የሚመጣ ይሆናል ለኢቲቪ ዜና ተመስገን ሽፈራው ሽራሮ ከውጭ የመረጥነው ጉዳይ ላይ ደርሰናል በቻይና የተለያዩ ከተሞች መንግስት የኮቪድ ስርጭትን ዜሮ ካላደረሰ ክልከላዎች አይነሱም የሚለውን ፖሊሲውን እንዲቀይር የሚጠይቁ